ጤና ይስጥልኝ። ስሜ ሰላማዊት ክብረ አምላክ ነው። ይህ ከእንግሊዝኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። ዛሬ የምናየው ስለ ሮ ማቴሪያል አፕሊካብል ቱ ኢንዱስትሪ ነው እና ሮ ማቴሪያል ለኢንዱስትሪ ማቅረብ የሚቻሉት መንገዶች ነው እና ምን አይነት ሮ ማቴሪያል አሉ ኢንዱስትሪ የሚጠቀሟቸው እና ስለ ፋርሚንግ ጋር የተያያዘ ነገር ማውራት ከመጀመራችን በፊት ስለ ትሪ ፋርሚንግ እኛ አንድ ቶፒክ የተመረጠው ትሪ ፋርሚንግ ነው እና ትሪ ፋርሚንግን ስታብሊሽ ለማድረግ ወይም ለማስቀመጥ ከዛ በፊት የሚሄድ ሳብጀክቶች አሉ እና ትሪ ፋርሚንግ ጥቅሙን ለማወቅ ለኢንዱስትሪ እነዚህ ናቸው። ሮ ማቴሪያል እነዚህ አፕሊካብል ቱ ኢንዱስትሪ ናቸው። ዛፎች እና ከዛፎች ጋር ቅጠላቅጠሎች እነሱን ለማቅረብ ሮ ማቴሪያል ናቸው እና ስለ ሮ ማቴሪያል ጀነሪክ የሆነ ሰፋ አድርጎ ስለ ሁሉንም የሚያቅፍ አይነት የሚሆን ስለዛ ትንሽ ገባ ብለን እናውራ። ሮ ማቴሪያል የሚለው ላይ ከሮ ማቴሪያል ጋር ከእያንዳንዱ ሳብጀክት ከምናወራው ጋራ የተለያዩ መጽሐፎች አሉ። ሮ ማቴሪያል ስንል እነዚህ አራቱን መጽሐፎች አቅፏል። ሳይንቲፊክ ኤንድ ፕራክቲካል ስተዲ ኦፍ ሮ ማቴሪያል ኢሹስ እና ሮ ማቴሪያል ጥቅማቸው የሚጠሚጠን እነዚህ ይሄ ሮ ማቴሪያል ለኢንዱስትሪ መቅረብ ይችላሉ። በምን መንገድ ምን አይነት ጥቅም አለው ምን የሚባል በሳይንስ አይን የሚያዩት በፕራክቲካል አይን የሚያዩት ያ ነው እና አጥንተው የሮ ማቴሪያል ምን አይነት መጥፎ ነገር ነው ምን አይነት ክብደት አለው ምን አይነት ቅልል እንትን ያለው ጥቅመቱን ቀዝቀዝ የሚያደርገው ነገሮች አሉ ብሎ የሚታይ ነገር። ሁለተኛ መጽሐፍ ደግሞ ሚነራል ኤክስፕሎሬሽን ፕሪንሲፓል ኤንድ አፕሊኬሽን እና ሚነራል አይነቶች የሚነራል ባለፈው ጊዜ ስለ ሚነራል ማይኒንግ አይተናል እና ስለ ሚነራል ስለዛ ነው እና በእጅ የሚያዙ አይነት ነገሮች ስለነሱን ማይን የሚደረጉ መንገዶች። ሶስተኛ ደግሞ ሮ ማቴሪያል ኤንድ ሜካኒካል ጋይድ ፎር ስሞል ስኬል ኢንዱስትሪስ እና ሮ ማቴሪያል ትናንሽ ቢዝነሶችን በብዛቶቹ ቢዝነሶች ሲባል እንትኖች ናቸው ሱቆች ናቸው። እያንዳንዱ ሱቆች እና እያንዳንዱ ሰዎች የሚያደርጉት እነሱ ተደምረው ነው ትልቅ ሱቅ ትናንሽ ሱቆች ሲደመሩ ሰፋ ይላሉ። ስለዚህ እነሱም የሚፈልጉት ማቴሪያል አለ እነሱ ራሳቸው ለመስራት ምን ለማለት ሆም ቢዝነሶች ሁሉ አሉ እነሱ ስሞል ቢዝነስ የሚባሉ። አራተኛ ደግሞ ጂኦሎጂካል method and mineral exploration and mining እና እነዚህ ስለ አንደኛው ስለ እንትን የሚባለው ሮ ማቴሪያል ማቅረቢያ መንገዶች እና ሮ ማቴሪያል ራሳቸውን የሚያቅፈን የሚልና ስለዛ የሚነግር መጽሐፎች ናቸው። በሪኩዌስት ላይ ነን ወደ ይሄ ቦናስ ፖይንት ይባላል ማለት እንትኑን ለመክፈት ስለ ትሪ የሚባለውን ትሪ ኩዌስችን ያቀርብ ትሪ ፋርሚንግ የሚፈልግ ሰው ትንሽ ሰፋ ያለ ትሪ ፋርሚንግ ጥቅሙን ለማወቅና ትሪ ፋርሚንግ ሲባል ምንድን ነው የሚባለውን እሱን ለማቀፍ ይሄ ቶፒክ መጀመሪያ ከዛ በፊት ፕሪሲዲንግ ቶፒክ ወይ ፕሪሪኩዊዚት የሆኑት ቶፒኮች አሉ። ይሄንን ቶፒክ ከመግባታችን በፊት ይሄንን ይዘን ይሄን ስንገባ በደንብ ይዛል አይነት ኦኬ። ፐሪኩዌስት ላይ ነን። ይሄ ሁለተኛው ሴሽን ነው። እዚህ ጋር ወደ ትሪ ፋርሚንግ ከዚህ ቀጥሎ ወደ ትሪ ፋርሚንግ ነው የምንሄደው። ስለዚህ ትሪ ፋርሚንግን ይሄንን ቶፒክ ጋራ ከመድረሳችን በፊት ነው እና እነዚህ ከበር ያደረጋቸው ነው። ይሄንን ሲዝን ራፕ ልናደርገው ነው። ትንሽ ሳምንት ነው የቀረን 2-3 ሳምንት ነው የቀረን። ከዛ ይሄንን ሴሽን ያልቃል። ኦኬ ሮ ማቴሪያል applicable to industry እና ሮ ማቴሪያል ለኢንዱስትሪ መጠቀም የሚችሉት የሚያቀርቡት እና መጀመሪያ በሮ ማቴሪያል መሆን አለበት። ዞር ብለን ቤታችን ብናይ ቤታችን ሙሉ እቃ ነው። የቤቱ ራሱ የተሰራውን እሱ እቃው ራሱ የቀረበው እና ሮ ማቴሪያል ፕሮሰስድ መሆን አለበት። ዝም ብሎ ሮ ማቴሪያል መጠቀም አንችልም። ፕሮሰስድ ሆኖ ተዘጋጅቶ ቤቱ ሙሉ እቃ የሆነ ጎማ ምን ስንል በዛ መንገድ የመጡ ነው እና ሮ ማቴሪያል ብለን
በኢንዱስትሪ የሚጠቀሙት ነውና በፕሮሰሱን አርገው አንዳንዶቹ ዳይሬክትሊ ሮ ማቴሪያል ወስደው እንዳለ ፕሮሰስ የሚያስፈልገው ይሆናል በትንሽ በቀላል ፕሮሰስ የሚያጠቀም ይችላል ይሆናልና ሮ ማቴሪያል እንዳለ ይወስዱታል በዛ ፕሮሰስ ሆኖ ሮ ማቴሪያል ይወስዱታልና ለኢንዱስትሪ የሚያስፈልግ ነው ኢንዱስትሪ ማቅረብ የሚችለው ለኛ ጋር ሮ ማቴሪያል ስላለና ከዛን ሮ ማቴሪያል ኢምፖርታንት ነውና ምን አይነት ሮ ማቴሪያል ከሚለው እንጀምራለን ኦኬ ሮ ማቴሪያል ስንል ምን ማለታችን ሮ ማቴሪያል ኢንክሉድ ስቲል oil corn grain gasoline lumber forest resources plastic natural gas coal and minerals እና በስመ ሚነራል ሰፋ ያሉት ሚነራሎች አሉ እና ከዛ ደግሞ ኮርን አለ ኮርን ኦይል ለተለያየ ነገር ይጠቀሙታል ግሬን አለ የምግብ አይነቶች ግሬን በኢንዱስትሪ ፕሮሰስ ሆነው የተለያየ ነገር ሆነው ዲስትሪቢዩት ሆነው ለእንደ ምግብ አድርገው የሚቀጠሩት ላምበር አለ ለቤት መስሪያ የሚሆኑ ትላልቆቹ እና ከፎረስት ጋራ ከጫካ ጋራ ከዛፍ ጋራ አይነት ነገሮች የሚቀርቡ አሉ ፕላስቲክ አለ እና በሰፋ ያለ ነው ያንን ሮ ማቴሪያል can be direct raw material which are directly used in a manufacturing process such as wood furniture እና ማኒፋክቸሪንግ ፕሮሰስ የሚጠቀሟቸው አይነቶች ስንል ዳይሬክት ይላሉ ማለት ዛፍን እንዳለ ቆርጠው ዛፉን ይወስዱታል እና በዛ እንጨት ይሰራል በእንጨት ዕቃ ይሰራሉ እንደ ወንበር ጠረጴዛ በር ምን ሲባል እና ካቢኔት ካበርድ ምን ስንል የመጽሐፍ መደርደሪያ የጠረጴዛ ምን ስንል እና ሰፋ ያለ ጥቅም አለና በእንጨቱ እንዳለ አንዳንድ እንጨቶች ለብዙ አመት ስለሚቆዩ የአንድ ጠረጴዛ የድሮ ጊዜ ጠረጴዛ የሚባለው የእንጨቱን ስለ እንጨቱ ነው የሚነግርና ምን አይነት እንጨት ነውና በትክክል ትሪትድ የሆነ እንጨት ከሆነ ለብዙ አመት የሚቆይ እንጨት ይሆናልና ውድ ናቸው ኦኬ raw material raw material is also known as feedstock unprocessed material or primary commodity እና ሰፋ ያለ raw material ሲሉ ሰፋ ያለ ስም ሰጥቷቸዋል የተለያየ ቦታ እና feedstock ይሏቸዋል ወይንም unprocessed እቃዎች ይሏቸዋል ወይንም የኮሞዲቲ የሚሰሩባቸው ቀንተ ለሚሸጥ እቃ መስሪያ እቃ ማቅረቢያ መንገዶች ይባላሉ it's a basic material that is used to process goods finished goods energies or intermediary materials that are feedstocks for future finished products እና የፊድስቶክ የሚባለው ነውና ምን አይነት ናቸው የፕሮዳክት ነውና መጠቀም የሚቻሉ ለሰው መቅረብ የሚቻሉ ማለት አሁን መጽሐፍ ብለን ስንል እንደ የኔ ኖትቡክ በኖትቡክ ብጠቀም ያንን አቀርባለሁ የኖትቡክ ያ ላይ ሲደረግ የዛን ጊዜ ያን አይነት ነውና ፕሮዳክት ስንል አንተን ፊኒሽድ ፕሮዳክት አርገን ማቅረብ እንችል ለኤነርጂ እንጨት ኤነርጂ ብለው እንጨት ይጠቀማሉ ለማሞቂያ ይሆናል ቤት ማሞቂያ ይሆናል ወይንም ወጥ መስሪያ ይሆናል ወይንም ለዛ ብለውና ለካምፒንግ ፋየር ይሆናል ለተለያየ ነገር ይጠቀሙታልና እንደዛ አይነት ፊድስቶክና ለሚቀድለ ከዚህ አስቀምጬ በኋላ መጠቀም ይችላል አይነት ይሆናል ኦኬ አሁንም እየቀጠሩ such example of such substance raw latex አለ crude oil አለ cotton አለ coal አለ raw ቦይስማስ አለ አይረን ኦር አለ ኤር አለ ሎግስ አለ ዋተር አለ እና አየር ማጽጃ ይባላል ዛፎች አየር ያጸዳሉ ለኛ ብለው ሎግስን የእንጨቶች ትላልቅ ጠንካራ እንጨቶች አሉ ቤቶች ፍሬምወርክ የሚሰራባቸው በድሮ ጊዜ በብዛቱ እንጨት ነበር የሚጠቀሙት ለቤቶችና ጠንካራ እንጨቶችን ነው የሚመርጡት እና ሶፍት ውድ የሚባላል በቀላሉ መቆረጥ የሚቻል ምን ጥቅም አላቸው የተለያየ አይነት ዛፎች የተለያየ አይነት ነገር ያቀርባሉ it includes any product of agriculture forestry fishing or minerals in its natural form እና
ሮ ማቴሪያልስ ናቹራል ፎርም ማለት ነው እና እንዳለ የሚቀመጡ ናቸው ከዛ ፕሮሰስ ሆነው ለጥቅም ውስጥ የሚገቡ እና እንደዛ ከአግሪካልቸር ጋር የሚመጣ ለምግብ ብለን የሚሰሩ አይነት ቅጠሎች አሉ ለዛፍ አይነቶች ምግብ የማይሆኑ ፎረስትሪ አይነቶች ለአየር ለምን ብለን እንጠቀመው ከውሃ ውስጥ የሚመጡ እንደ አሳ ፊሽ ምናምን አሉ ከዛ ሚነራልስ አይነቶች ለተለያየ ነገር የምንጠቀማቸው እነሱ ነው ከና በእነሱ አይነት ነው እነሱ ሚነራሎቹ ለኢንዱስትሪ ይቀርባሉ እና እያንዳንዱ ለተለያየ ነገር ያቀርባሉ ኦኬ raw material የቀጠልን raw material must undergo the transformation required to prepare it for international market in substantial volume እና አንድ ሀገር አሴት ብለው ሲሉ አሴታቸውን ከሀገር ወደ ሀገር ተርፏቸው ለውጭ ሀገር መሸጥ ሲጀምሩ ያ የሀገሪቷ አሴት ይሆናል ማለት ለሀገሪቷ ብቻ አይደለም ለውጭ ሀገር ድረስ የሚሸጡ ድረስ ይኖራቸዋል ቮሊዩም ሰፋ ያለ በዛ ያለ ዕቃ ይሆናልና the term secondary raw material denotes waste material which has been recycled and injected back into the use as a productive material እና ደግሞ ሁለተኛ ደግሞ ማቴሪያል ከዚህ በፊት ተጠቅመን የጨረሱትን ለፓኬጂንግ አይነት ነገሮች ውሃ ፓኬጂንግ ማድረግ ውሃ ቦትሎች መጠጥ ፓኬጂንግ ማድረግ ምን ማለት ለፓኬጂንግ የምንጠቀመው አይነቶች ማቴሪያሎች ሰፋ ያሉ ነውና አንድ ተጠቅመን መጣል አይነት ነውና ሴልፎን ሲባል አሁን ዲስፖዘብል ሁሉ ጀምሯል ማለት ሚጣል አንዴ ላዩ ላይ 20 ሰዓት አለው ላዩ ላይ 100 ሰዓት አለው እንደዛ አድርገው ያንን ሲጨርስ ሚጣል ይሆናል አዲስ ይገዛልና ዲስፖዘብል ብዙ አለንና ፓኬጂንግ ናቸው ያችን 20 ሰዓት የያዘ ሴልፎን ነው ሴልፎኑ ጥቅም ያለውም ሰዓቱ ውስጥ ያለው ጥቅሙና ያ ነውና እነዚህ ብዙ ማቴሪያል አሉ ዲስፖዘብል ይሆን እነሱ ሰከንደሪ ይሆናል ሮ ማቴሪያል ይሆናሉ ሪሳይክል ከሆነ አለበለዚያ ሚጣል ይሆናል ኦኬ raw material የቀጠልን raw material must undergo the transportation required to prepare it for international volume አሁንም ለኢንተርናሽናል ብለን ስናስል ከአንድ ሀገር ወደ አንድ ሀገር እንሸጣለን ይሄንን ዕቃ ብለን ስናስብ ቮሊዩሙ ሰፋ ያለ ይሆናል ስለዚህ ነው የአንድ ሀገር አሴት ነው ስለዚህ እያንዳንዱ ሀገር የራሳቸው አሴት አላቸው ሰፋ ብለው ውጭ ሀገር ድረስ የሚሸጠውና በምን አይነት ሮ ማቴሪያል ማቅረብ የሚችሉት ሮ ማቴሪያሉ ከሌላቸው እነሱ አገሮች ሸጪ ሊሆኑ አይችሉም ያንን ዕቃ አግሪካልቸር ይሄንን ዕቃ ሸጣለሁ ማለት እኔ ተርፎኝ ሸጣለሁ ማለት የዛን ጊዜ ያ አገር ራሳቸው ሮ ማቴሪያል ማቅረብ ጉልበታቸውን የሚናገር ነውና ለኢንተርናሽናል ማቅረብ ማለት የሀገሪቷን ሮ ማቴሪያል ለዚህ ነው ሮ ማቴሪያላቸው ጉልበታቸው ላይ ነው የሚታየው ማቅረብ የሚችሉት አንድ ነገር ማቅረብ አይችሉም ሮ ማቴሪያሉ ራሳቸው ማቅረብ ካልቻሉ አሁን ምሳሌ ኢትዮጵያ ኮፊ ትላለች ኮፊ ራሷ ሰርታ አብርታ መሸጥ ስለቻለች ተርፏት ለነሱ ለሀገራቸው የሚሸጡትን አድርገው ሲቀርቡ ነውና አውስትራሊያ ሲባል እና እንደዛ ነው ያንዳንዱ ሀገር ጉልበታቸው ኢንተርናሽናል መሸጥ ሲባል ሮ ማቴሪያል መጀመሪያ የሚመዝናቸው የሀገራቸውን ጉልበት የሚመዝነው እሱ ራሱ ሮ ማቴሪያል ነውና አሁንም ሰከንደሪ ሪሳይክል ማድረግም ያንን ሮ ማቴሪያል ጉልበታቸውን ያስፋፋል ማለት ነው ማለት የነበራቸው ሮ ማቴሪያል ይሄን ያህል ነው ሪሳይክል ሲያደርጉ ያንኑ ማቴሪያል እና ሁለተኛ ጊዜ አንዱ መጠቀም ሲችሉ ያ ደግሞ ያንን ያላቸውን ሮ ማቴሪያል ሰፋ ያደርገዋል እና ለኢንተርናሽናል ሴል ሲባል የዛን ጊዜ ስለ ሮ ማቴሪያል ነው በብዛት ጊዜ የሚመዝነው ኦኬ raw material applicable to industry ያለውን እየቀጠለ ነው raw material አንዳንድ ጊዜ ሰፋ አድርገው ብዙ የሚፈልጉት raw material አሉና በካታጎሪ ነውና እያንዳንዱ ካታጎሪ አሁን ትንሽ ገባ ብለን ሶስት መርጠን ሶስቱን የመጀመሪያ ሶስቱን ልናይ ነውና የነዚህ ሴራሚክ ሜታሊክ እና አይረን ኦር እነዚህ ሶስቱ ሰፋ ያሉ ፍላጎት ያላቸውና ብዙ ተብለው በዛ መንገድ እንትን የሚባሉ ናቸውና እነዚህ ሶስቱን ገባ ብለን እያንዳንዱ ምንድናቸው ብለን እናያለን
ሴራሚክ ሮ ማቴሪያል ሴራሚክ ሸክላ ስኒ ብለን በቡና ስኒ የሚባለውን ብዙ ቡና ስኒ የሻይ ስኒ እዚህ ሰፋ ያለ ናቸው እና በተለያየ ነገር ጀበና ሆኖ ይሸጣሉ። ብረት ድስት ሆነው ይጠቀሟቸዋል። ሻይ ያፈሉባቸዋል። ሻይ ማፍለያ አለ። አሁን አዲሱ ቡና ማፍያ ራሱ ሴራሚክ ቡና ማፍያ ይሸጣል። እንደዛ አይነት የተለያዩ አሉ ነው። while pottery originated in many different points around the world, it is certain that it was brought to light most through the Neolithic revolution. Now, የመጀመሪያ ጊዜ ሴራሚክ ሂስትሪ ነው እና ኒዮሊቲክ የሚባሉ አሉ። የእንትኖች የዛን አካባቢ የዛን ጊዜ እነሱ ሬቮሉሽን የሚባል ፒሪየድ አለ። ሰዓቶች ከዚህ ዓመት እስከዚህ ዓመት እንደዚህ አይነት የሆነ ቦታዎች የሚባሉ እነሱ ኒዮሊቲክ የሚባሉት ጊዜ የሴራሚክ የመጀመሪያ ጊዜ ሰፋ ያለ ጥቅሙን ያቀረበ ነው። It's important mostly because of its ability to store and carry surplus of supplies for the first agrarians. Now, agrarians እነዛ ማስቀመጫ ቦታ ሳይበላሽ አንድ ነገር ኮንቴነር ብለን ነው እኛ ምንፈልገው። እነዚህ ሮ ማቴሪያሎች አሁን እንዳልኩት ከአንድ ቦታ ወደ አንድ ቦታ ውሃ ምንጠጣበት ብለን ቦትል ውሃ እናረጋለን። እንትን መጠጥ ብለን በቦትል እናደርጋለን። ምግብ ብለን በቦትል እናደርጋለን እና ያ ለቴምፖራሪ ማስቀመጫ ቦታ ነው እና ያንን ምግብ እስከምንጨርስ አንዳንዶቹ ሰሃን ይሆኑ እና ምግብ ማቅረቢያ በየቀኑ ይሆናሉ። ምግብ ማስቀመጫ በረዶ ቤት ይሆናሉ። እንደዛ ነው እና ስቶሬጅ ናቸው እነዚህ የምንጠቀማቸው በብዛቱ ማቴሪያሎቹ። ለመኪና ለቴሌቪዥን ለአልጋ ካልናቸው በስተቀር ለምግብና ለእቃ ማስቀመጫ ካልናቸው እነሱ ስቶሬጅ ናቸው። ያንን እቃ ለጊዜው ያህል ቁጭ እንዲያደርጉልን። Okay, ceramic raw material የቀጠልን ነው። Although most jars and pots were fire clay, ceramic Neolithic community created kiln that were able to fire such material to remove most of the water to create very stable and hard material. Na የዛን ጊዜ የክሌይ ሴራሚክ አሁንም ኢትዮጵያ ውስጥ የክሌይ ፖት በክሌይ የሚሰራ ነው። ጀበና የቡና ጀበና ስንል እና የክሌይ ስራ ብዙ አለ። የክሌይ ሴራሚክ አለ። እነዚህ ግን የሴራሚክ አሰራሩን ራሱ አቀራረሙን ሰፋ ያደረጉት ነው እና አሁን ሴራሚክ ብና ኮንዴንስድ ነው፣ ጠንካራ ነው፣ እሳት የሚችል ነው፣ ምን የሚል ነው እና ለብዙ ጊዜ የሚቆይ ነው። አቀማመጡና ሴራሚክ ነው። በሳሙና የሚታጠብ ነው። ያንን የኢትዮጵያን ክሌይ ብንለው በሳሙና ማጠቡ ምኑ አይነት ነገርና ያ ነው አጠቃቀሙ እና በዛ አቀራረቡን እና በዛ መንገድ ያቀረቡት። ኦኬ ceramic raw material without the presence of clay on the riverbank of the Tigris and Ifrit in the fertile crescent, such kilns would have been impossible for people in the region to have produced. Na የዛን ጊዜ በዛን ጊዜ እነዛ ባያቀርቡት ኖሮ ስኪል ማለት ይሄ እውቀት ማለት አንድ ነገር ላይ ይሄ እውቀት ነው ብለው ሄደው ይሄንን ቢልዲንጉን እንደዚህ ይሰራ ኖ ይሄን ቢልዲንጉን ይሄንና ይሄን ስታደርጉት እንደዚህ ሆኖ ይቀመጣል፣ ይሄን ብቻ ብትጠቀሙት አይሆንም። አሁን ኮንክሪት ለብቻ ቢጠቀሙት ኮንክሪቱ ይሰባበራል። ኮንክሪት ከብረት ጋራ ከምን አይነት ብረት ጋራ እንደዚህ የሆነ አይነት ብረቶች ጋራ እነዚህ አይነት ብረቶች ጠንካራ ናቸው። በእንደዚህ በጋር ሲሆን ለብዙ ጊዜ ይቀመጣል። እንትን ይላል። ይሄንን አይነት ነገር ላይምስቶን ቢባል ላይምስቶን ላይፍ ስፓኑ ይሄን ነው ምን የሚባለው እና እውቀት ጋራ ከእውቀት ጋራ የሚመጣ ነገሮችን ያሻሽላል እና እነዚህ ያቀረቡት መንገድ ነው። ኦኬ ceramic raw material የቀጠለ ነው። using this kilns, the process of
metallurgy was possible once the bronze and iron ages began upon the people that lived there. እና ይሄንን የዛን ጊዜ ሀብለው የጀመሩት እና ይሄ ትንሽ ሂስቶሪ ነው የአቀራረብ ሂስቶሪ እና እነሱ የብሮንዝ ኤጅ የሚባል አለ የአይረን ኤጅ የሚባል አለ ብሮንዝ ሰፋ ያለ ጥቅም የሚጠቀሙበት ጊዜ ነበረ አይረን ሰፋ ያለ ጊዜ የሚጠቀሙበት እድሜ ነበር እና አሁን የሚደባላለቅ ሜታል ነው ያለው እንጂ አንድ አይነት ሜታል ለብቻ የሚጠቀሙት እንደዛ አይደለም እና ሜታል አቀራረቡ ይተላይቷል ኦኬ metallic raw material okay many raw metallic material used in industry process must first be processed into a usable state እና ሜታሊክ ብለን ለማቅረብ ይሄ ሜታሊክ ብለን ለማቅረብ መጀመሪያ ሮ ማቴሪያሉን ያመጡታል ከዛ መጀመሪያ ፕሮሰስ ይሆናል ቀጥታ ወደ ኢንዱስትሪ አይደለም ሄደ ወደ ፕሮሰሲንግ ሴንተር ሄዳል እና ያ ነው ስቴጅ አለው አንዳንዶቹ አሁን እንጨት ቢባል ዳይሬክትሊ በብዛት እንጨቶች አሉ የሚወስዷቸው ዳይሬክትሊ ማኒፋክቸሪንግ ኢንዱስትሪ ወስደዋል እና እነዛ ደግሞ ይሄንን ገና ፕሮሰስ ሳይሆን እዚህ ማይመጣ አይነት አሉና አንዱ ይሄ ነው እና ሜታሊክ የሚባሉት እነሱ መጀመሪያ ፕሮሰስ የሚሆኑ ነገሮች ናቸው ሜታሊክ ores are first processed through a combination of crushing roasting magnetic separations flotations and leaching to make them suitable for use in foundry እና ለመጠቀምና ይሄንን ለኢንዱስትሪ አቅርበን ይሄንን አርገን አሁን ሬዲ ነው ይሄንን እንሰራበታለን ለማለት ያንን እዛ ለማድረስ መጀመሪያ ብዙ ሜታሊክ የሆኑ ነገሮች ብዙ መንገዶች አላቸውና በዛ ነው መጀመሪያ ኮምቢኔሽን ይባላል የሚደባልቁበት ቦታ ሮስት የሚያደርጉበት በማግኔቲክ የሚስካፍሉበት ቦታ እንደዛ ያሉ በተለያየ መንገድ በእነዚህ መንገድ ላይ እንቀርብ ኦኬ metallic እየቀጠለን foundries then smelt the ore into usable metal that may be alloyed with other metal to improve certain properties now property የአንድ አይነቱ ፕሮፐርቲ የኮፐር ለብቻ ፕሮፐርቲ የአይረን ለብቻ ፕሮፐርቲ ሲባል እነሱ እና ሲልቨር ምን ስንል እነሱ የራሳቸው ፕሮፐርቲ ያላቸው ለብቻቸው ይሆነ ግን ሲደባልቁባቸው ያ መደባለቁ መንገዱ ይለያቸዋልና ያጠናከራቸዋል እና ያን ፕሮፐርቲ ኢምፕሩቭ ያደርጋል ያሻሽለዋል ለዚህኛው ስራ ይሄ ያስፈልጋል ለዚህኛው ስራ እንደዚህ አይነት ሜታል ያስፈልጋል ለዚህኛው ስራ እንደዚህ አይነት okay one metallic raw material that is common found across the world is iron እና metallic የሚባለው ማቴሪያሉ አንዱ ማቴሪያል ለብቻ የቆመ iron okay metal የቀጠን raw material when iron is combined with nickel this material makes up 35% of the material in the earth's inner and outer core now ሜታሊክ ተብሎ በስመ ሜታሊክ አይረን ሲቀመጥ አይረንን ምን ያክል አይረኖች አሉ ከኒክል ጋር የተደባለቁበት 35 የዓለም መሬት 35% ያ የእንትን በዛ በአይረን የተያዘ ነው አለና አይረን ሰፋ ያለ ቦታ መገኘት የሚችል ነው ማለት ነው ኦኬ iron that was initially used as early as 4000 BC was called meteoric iron and was found on the earth's surface of the earth እና እንደዚህ የመጀመሪያ ሜታል ዝም ብሎ ከውጭ ቁጭ ብሎ የተገኙ ናቸው እና ብዙ እንደ ድሮ ጊዜ ማሽን የላቸው ቆፍሮ የሚያገኙት አይደለም እና ስዋርድ ብለው ቢላዋ ብለው የሚዋጉበት ሄደው ዋር ሄደው እንትን እዛ ጋር የሚዋጉበት ስዋርድ ያላቸው ምናቸው ሲባል ስፒራቸው ምናቸው በሜታል ነው የሚሰራውና በዛን ጊዜ የፈረስ ጫማ የሚባለው ምን ሲባልና ያ ሁሉ ሜታል አለ ሜታል ድሮ ጊዜ የዛሬ 4000 ዓመት ጊዜ ይጠቀሙ ነበርና ሜታልና የዛን ጊዜ ከላይ ከውጭ የሚያገኛቸው ነው ቆፍራው ስር ፈልገው አይደለም የሚያገኛቸው ኦኬ
raw material applicable to industry እና raw material ለኢንዱስትሪ መጠቀም የምንችለው raw materialዎችን ስለዛ ነው እና ሶስቱን መርጠን ምናር ሴራሚክ ሜታል አይረን ኦር የሚባሉ እነዚህ ሶስቱን ገባ እያለን ነው አሁን እያየን ነው ስለ ሜታሊክ ላይ እየቀጠልን ሜታሊክ raw material አይነት የብረት አይነቶች ናቸው ሜታሊክ እነዚህ the nickel content of the metallic iron made it not need to be heated up and instead it was hammered and shaped into tools and weapons እና በድሮ ጊዜ የምንጠቀመው ዌፐን የምንለውና ያንን አይነት በቢላዋ እንትኖች አይነቶች እነሱና በእንትን አሰራራቸው ሜታሉን አሰራሩና በአሁን አቅልጠው በእንትን ተብለው እንደዛ ነውና በአሰራሩ ሜታሉን ራሱ በእንትን መጀመሪያ ሂት ያደርጓቸዋል ከዛ እያንዳንዱን በሼፕ የሚሰጧቸው በመምታት ነውና በዛ አይነት ነው ቅርጽ ሰጥተው ቅርጽ አድርገው የተለያየ ነገር አድርገው የሚጠቀሙት ኦኬ iron ore አሁን ሜታሊክ እንጨርሰን iron ore አይነቶች ላይ ያያየን ነው iron ore can be found in the multitude of forms and sources እና iron ore የሚባለው በተለያየ አይነቶች እንትኖች ቅርጾች ይመጣሉና በዛ አይነቶች the primary form of iron ore today is hematite and ኒታይት እና በአይረን ኦር የሚያወጣቸው ከአንድ አይነት ሰብስታንስ ጋር የሚያወጣቸው አለ ከዛ ውስጥ ኮትተው ነው አንደኛ ሀመታይት የሚባለው ውስጥ ነው ከዛ ውስጥ ነው የሚያወጣቸው ወይም ማግኒታይት የሚባለው ውስጥ ከዛ ውስጥ አይረን ኦር ያወጣሉ while iron ore can be found throughout the world only the deposit in the order of millions of tons are processed for industry purposes እና iron ore አሁን እንደምንለው iron ለተለያየ ስራ ውስጥ የሚገባ ነው እና ከጠረብ የእንጨት የብረታ ብረቶች ወንበር ጠረጴዛ ምን የምንለው የኦፊሶች እቃዎች ፋይል የምናደርግበት ካቢኔታችን ምናችን በተለያየ ነገር እንጠቀመዋለን ከዛ ወጥቶ ደግሞ ለቢልዲንጋችን እንጠቀማለን ቤቶች መስሪያ ከዛ ወጥቶ ደግሞ አስፋልት ይሰራበታል ከዛ ወጥቶ ብሪጅ ይሰራበታል እና ሲባል ስራው ሰፋ ያለ ነው ፍላጎቱ ሰፋ ያለ ነውና ትንሽ አይረን አይፈልጉም አይረን ኦር ሲባል ሰፋ ያለ አይረን ኦር የሚፈልጉት እና ኢንዱስትሪ የሚፈልጉት እና ብዙ ማክራ አንድ ፕሮሰስ ሲደረግ ለትንሽ የሚገኘው ላይ ብሎ ትልቅ ካምፓኒ አይከፍቱም ኦኬ raw material okay places with plentiful raw materials and little economical development often shows a phenomenon known as Dutch disease or the source curse እና አንዳንድ ሀገሮች አንዲቨሎፕድ ናቸው ማለት አላደጉም ግን ብዙ አይነት ሪሶርስ አላቸው እና እነሱ ለራሳቸው መጠቀም ማይችሉት ነው እነዚህ ሮ ማቴሪያላቸው ራሳቸው ማቅረብና መጠቀም ማይችሉት ናቸው ስለዚህ እነዚህ እንትኖች ናቸው በቃ ሮ ማቴሪያል ብዛቱ ተቆለሎባቸው ምንም ግን አገራቸው ያላደገ ይሆናል okay raw material when the economy of a country is mainly based upon its export because of its method of governance አንዳንድ ጊዜ በገቨርንመንትና በፖለቲካል ጋራ የተሳሰረ ነው ይሄ ፖለቲካል ጋራ አገባባቸው ስለ ኢንዱስትሪ አይደለም የሚፈልጉት ብሎ ሸጠው ያንን ሚነራሉን ሸጠው ገንዘብ ማግባት ነውና ለዲቨሎፕመንት ማደግ አይደለም ስለ ማደግ አይደለም የሚያስቡት ስለ ገንዘብ ለሀገሪቷ ገንዘብ ማግቢያና ላይፋቸው ሲምፕል ነው ቀለል ያለ ነውና በዛ መንገድ for example it is the democratic republic of Congo እና አንደኛ ጥሩ ምሳሌ ቢባል ኮንጎ ሀብታም ነች በሮ ማቴሪያል ጋራ እና የተለያየ ሮ ማቴሪያል አንደኛ አይረን ሮ ማቴሪያል የምታቀርበውና ግን አገሪቷ ዲቨሎፕ አይደለችም ዝም ብሎ በዛ በመሸጥ የምትኖረውና ገንዘብ የምታገባው በዛ መንገድ ብቻ ከዛ በላይ ለራሷ ዲቨሎፕመንት አይደለም ለሀገሪቷ ዲቨሎፕመንት አይደለም ሮ ማቴሪያል መሸጥ ላይ ብቻ ኦኬ
Type of raw material የቀጠል ነው። Okay, there are two main type of raw material. raw material ሲታሰብ ዳይሬክት እና ኢንዳይሬክት የሚባሉ raw materialዎች ናቸው የሚቀርቡት እና direct material are processed, okay, resources that can be specifically traced to an end product እና raw material እንጨቶች በብዛት ጊዜ እንጨቱን ቅርጽ አድርገው raw materialውን እንዳለ ነው የሚሸጡና processed መሆን አያስፈልገው ማለት እንጨቱ ራሱ ነው the end product ተብሎ አንደኛ ወንበር ብለን ብንስ የእንጨት ወንበር ስንል እንጨቱን ነው የምንሸጠው processed ሆኖ ሌላ ነገር ሆኖ ብቅ አይልም። Okay. Type of raw materials ስናስብ lumber is a good example of direct raw material ብለን ስናስብ አንደኛ አሁን እንዳልየው የላምበር ነው እንጨቱ አይነቶች እና እነሱ እንዳለ ነው። አንዳንድ ጊዜ ምግቦች ቲማቲም ምን ስንል vegetable አይነት ነገሮች እነሱ እንዳለ ነው ታጥቦም ተብለው ፕሮሰስ በላስቲክ ታስረው እንዳለ ነው ማቴሪያሉን እሱ raw materialu እንዳለ ነው የሚሸጠው። company ቢወስዶ እሱን ወስዶ ነው ፓኬጅ አድርጎ የሚሸጠው እንደዛ አይነት። Okay, when vendor received a batch of lumber, it sorts the wood and stamp it for a specific gutter እና raw materialu ላምበሩን እንዳለ ነው የሚወስዱት እና ከዛ ነው እዛ ጋር ወስዱ ይሄኛ አይነት የእንዲያነ ዛፍ እዚህ ጋር ብለው ሶርት አድርገው ያስቀምጣሉ። this direct material are designated to specific finished goods እና ይሄን አይነት እንጨት ለእንደዚህ አይነት ስራ ላይ እንደዚህ አይነት ነገር ይሰራበታል። ይሄኛው ለዚህኛ ተብሎ ለፈርኒቸር የሚሰራበት በጣም ቆንጆ ውድ አይነቶች ዛፎችን እነሱ ለሌላ ነገር ሊያቀርቡት ለቤት ፍሬም ብለው ያቀርቡት ለቤት ፍሬም ብለው ጠንካራ ብለው ያሉትን ደግሞ ለሌላ ነገር ያቀርቡት። ኦኬ type of raw material indirect ብለን ደግሞ ስናስብ ምንድነው? materials are unprocessed materials that cannot really be designated for specific finished goods እና መጀመሪያ processed ሳይሆኑ መጠቀም አይቻላቸው አይረን ብለን ሜታሊክ ብለን እነሱ መጀመሪያ processed መሆን አለባቸው። መለያየት አለበት። ጎልድ ስንል መጀመሪያ መውጣት አለበት ከሳንድ ጋር አብሮ ነው እሱን አውጥቶ ምን ተብሎ እንደዛ ነውና ከእንደዛ most of the time indirect materials are called factory supplies on the balance sheet እና factory supply ብለው ስም ሰጥቷል indirect material። Okay, type of raw material የቀጠለን fender gutters would probably consider gutter finished an indirect raw material እና indirect raw material መጀመሪያ መጨረስ አለበት ጋተር ማለቅ አለበት በዛ መንገድ እና gutter finished is delivered in 55 gallon barrel dumps እና በgutter finished ሲሏቸው ያን ፕሮሰስ አድርገው ጋስ እንትን ውስጥ ያስቀምጡት እያንዳንዱ ቤረል እቃውን ማቴሪያል የሚያስገቡበት ወደ 55 ቤረል ድራም 55 ጋለን የሚይዝ ነው እያንዳንዱ ቤረል ድራም። Okay, type of raw material የቀጠል ነው you cannot really designate finished for each gutter, so the drum of gutter finished and liquid are usually called factory supplies እና በያንዳንዱ በማስቀመጫው ውስጥ አሁን እንዳልኩት እንደ ቤራል ውስጥ ያስቀምጧቸዋልና የፋክተሪ የሚጨርሳቸው ማቴሪያል ወስዶ ፕሮሰስ ሆኖ እዛ ከደረሱ በኋላ ወደ ፋክተሪ የሚሰደዱ አይነት ናቸው። small amount of direct materials are sometimes labeled indirect unfinished material እና ዳይሬክት ማቴሪያል ሆኖ እንጨቶች ይቆራረጣሉ ለትናንሽ እንጨቶች ቆራርጠው ወይንም ተፈጭተው እንትናቸው ይሄ ዱቄታቸው ምናቸው ፓኬጅ ይሆናልና ለሌላ ስራ ይባላልና ከመጀመሪያ ይቦካል ምን ይላል ያ ደግሞ እንደገና ብሎ ኮምፕረስድ እንጨት ምን ወረቀት ይሰራበታል ምን ይሰራበታል ተብሎ በዛ አንፊኒሽድ ኢንዳይሬክት ሆኖ ይመለሳሉ ከዳይሬክት የሆኑትን። ኦኬ type of raw material የቀጠለን ነው the screws that bolt pick guards into a fender gutter might be considered a factory supply as well እና
የአቀማመጡ ነው ለእያንዳንዱ ከፕሮሰሲንግ ሴንተር የሚሰሩት ነው እዚህ ጋርና በቦርደር ፒክ የሆኑ አሉ በዛ መንገድ የሚመጡት እነሱም የፋክተሪ ሰፕላይ ሊሆኑ ይችላሉ ማለት ፊኒሽድ አሁን እንዳው ዳይሬክት ወደ ዳይሬክት የሚሆን ሄዱት ፕሮሰሱን ሲጨርሱ ነውና ከዛ ፋክተሪ መጠቀም የሚችለው አይነት ይሆናል the decision to classify a direct raw material as a factory supply depends on the materiality principle እና አሁን እንዳልኩ materiality principle የሚባል አለ መንገድና ያንዳንዱን ይሄንን ነገር መጠቀም ይችላል ይሄ ነገር ሜታሊኩ እዚህ ላይ ከደረሰ ፕሮሰስ ነው እዚህ ጋር ከደረሰ በኋላ ለፋክተሪ መጠቀም የሚቻል አለ እዚህ ጋር ካልደረሰ ግን መጠቀም አይቻልም አሁን እንዳልኩት በትክክል መሆን አለበት ሴፐሬት መሆን አለበትና ያ ኳሊቲውን ይነግረናል ይሄ የሚያወራው እዚህ ጋር ስለ ኳሊቲው ነውና ያ የምጠቀሙ የሚያቀርቡልኝ እንትኖች አቀማመጦች የብረት ብርጭቆ በነል ያንን ያ ብረት ብርጭቆ የሚያሰኘው ወደዚያ የሚያስገባውን ያንን ኳሊቲ ደርሷል ወይ አይነት ነው smaller cost items usually fall into this category እና በርካሽ የሚሸጡ አሉ በውድ የሚሸጡ አሉ okay valuable raw material እየቀጠነ lots of everyday things are made from sand እና አንደኛው በጣም ውድ የሚባለው ማቴሪያል ብዙ የምንጠቀመው አንዱ ሳንድ ነው okay every year around 40-50 billion tons of sand and gravels is extracted እና ከሳንድ ሰዎች የሚጠቀሙት የሳንድ እና የግራቭል ለአስፋልት መስሪያ ለቤት መስሪያ ለተለያየ ነገር መስሪያ የሚባለው እነሱ የሚጠቀሙት ወደ 40-50 ቢሊዮን ታንስ ነው እና በጣም ብዙ ነው የሚጠቀመው ዓለም ላይ የምንጠቀመው ያን ያህል ግራቭል እና ሳንድ okay valuable raw material አይነቶች ላይ የቀጠን sand is roughly half of the total weight of all material extracted today እና በሳንድ የሚመጣ ከሳንድ ጋር የተያያዘ የሚቀርቡ ነገሮች ሲመዘኑ ከሌላ እቃዎቹ ግማሾቹ በዛ ነው በሳንዱን ክብደቱን ሲመዝኑ ሌላ የምንጠቀመው ነገር ሳንዶቹ ግማሹን ይዘዋል ማለት ነው in comparison around 4 billion tons of oil and 2 billion tons of wood are being extracted yearly እና ሲመዝኑ ምን ያክል ታን ይመዘላል ከኦይልና ሳንድን ሲመዝኑ ኦይል የሚመዝኑት ኦይል ተብሎ የሚጠቀሙት ወደ 4 ቢሊዮን ታንስ ሲሆን 2 ቢሊዮን ታንስ ግን እንጨት ነው ይቅርታ ሳንድ አይደለም እንጨትና ኦይልን ሲያደርጉ ነውና ያን ያህል እንጨት ነው ባለም ላይ የሚጠቀሙት ማለት ነውና በክብደቱ በታን ሲመዝኑትና ያን ያህል ውድ ባለም ላይ ሰዎች ይጠቀማሉ እዚህ ጋር ትንሽ ቪዲዮ ልናይ ነው ስለ ኢኮ ፍሬንድሊ ሲባል ከኦርጋኒክ የሆኑ ማቴሪያሎች አሉ በብዛት ጊዜ ለመጠቀም ትርፍ ነው ብለን መጠቀም ግን በዛ ብሎ ሲኖራቸው አንዳንድ ነገሮች የዛን ጊዜ ይሄን ማቴሪያል ምን እናርገው የሚባል መንገዶችና እነዚህ 10 ተመርጠዋል 10 ኦርጋኒክ የሆኑ ኢኮ ፍሬንድሊ አየሩን ሳይንት ከአየሩ ናቹራል ኔቸር ራሷ እንትን የምታረጋቸውና ራሱ ፕሮሰስ ማድረግ የምትችለው አይነት ነገሮች ኦኬ This video was sponsored by the Nick Morn Foundation. Concrete and steel production. አንደኛው ኮንክሪት ኤንድ ስቲል ነው ኮንክሪት እና ድንጋይ እንትን ማይቀር ብረት ላይ ኮንክሪት ማስቀምጣት releases tons of greenhouse gases into the atmosphere እና ኮንክሪት ተጠቅሞ ፋውንዴሽን ለመስራት መሬት ላይ ሁሉ ጊዜ ያንዳንዱ ፋውንዴሽን የቤቶች ፋውንዴሽን ሲሰሩ ብረትና ኮንክሪት ነው የሚጠቀሙት እና ሁለቱን ደባልቀው ነው መሬት የቤቱ መሬት ተብሎ የሚጀመረው
for every year, contributing. እና አንደኛ አየር የተለያየ ግሪን ጋዝ የሚባሉት እነዚህ አየር እንትን የሚሉት አየሪቷን የሚያበላሹ እነሱን የሚለቁ ናቸው። እነዚህ ይሄን መንገድ ማቅረብ ነው። የኮንክሪት ፋክተሪ ሲባል የብረት ፋክተሪ ሲባል into air pollution and climate change. እና አየር ያበላሻሉ እና ቤቶችን በቀላል መንገድ መስራት እንችላለን ወይ? Fortunately, there are some more sustainable materials which can be used for construction. እና ቤት ለመስራት ኮንስትራክት ለማድረግ ቤት ለመስራት በሰስቴነብል የሆነ ማለት አየር ጋራ ምንኖርበትን ዓለምን ሳናበላሽ መስራት እንችላለን ቤታችንን። Okay. Construction. In this video, we're going to be taking a look at some እና እዚህ ቪዲዮ ላይ የምናየው አንዳንድ መንገዶች የተለያዩ እነዚህን በቀለል ያለ መንገድ ተጠቅመን መስራት የምንችለው ነገሮችን ነው። alternative yet eco-friendly material. ኦልተርናቲቭ ማለት በምርጫ ነው። በዚህ መንገድ ሌላ ምርጫ አለ ነው ያው እና ኢኮ ፍሬንድሊ የሚባለውን እና የዓለማችንን በትክክል ሚስ such as seaweed, mushrooms, and አንደኛ ሲዊድ ነው የባህር ዳር እንትን ቅጠላቅጠሎች ባህር ውስጥ የሚኖሩ ቅጠላቅጠሎች ሲዊድስ የሚባሉ ከወዳን እነዚህን ይሄ ማሽሩሞችን even coffee and their practical ኮፊ የቡና ልጣጭ ነው applications in construction. እና ይሄ እነዚህ ሶስቱን እና ጭማሪ አድርገን 10 አድርገው ቤቶችን ሲሰሩ ሊያሳየን ነው። Formerly used as wine stop. አንደኛ ከዚህ በፊት የምንጠቀመው ኮርክ አድርገን ነው ይሄን ዋይን መጠጥ ላይ እዚህ ጋር ይሄን ኮርክ አድርገው ይጠቀሙታልና ለዚህ ነው በብዛት ጊዜ የሚጠቀሙት ይሄን ማቴሪያሉን ሮ ማቴሪያሉ Wrappers or bulletin boards. In recent እና ቡለተን ቦርድ ኦፊስ ውስጥ ወረቀት መለጠፊያ ሰዎችን ምን አዲስ ነገር አለ ሲል በዛ ጋር ሳልፉ እዛ ላይ ለጥፋል ይነበባል በየቀኑ ምን እንዳለና ሪፖርታቸውን እዛ ላይ ለጥፋሉ። አሁን ኢሜል አለ ለያንዳንዱ ኢሜል ይሰደዳል እና በዛም ፖስት ያደርጋሉ እዛ ጋር ስኬጁል በየቀኑ ስኬጁል ምንድነው ቢባል ኢሜል አይሰዱልኝም ሄጄ ስኬጁልን ሄጄ ማየት አለብኝ ቡለተን board ላይ ወንም የሚቀመጥበት ቦታ ላይ okay years cork has been found to be one of the most sustainable building materials in the world እና ኮርክ በስተዛሬ ድረስ ለዋይን መጠጫ መሸፈኛ የሆነውን አሁን ግን ሰስቴነብል እና ማቴሪያል የሚባለው ትልቁ እሱ ነውና ለብዙ አመት አንዴ ዋይን ውስጥ እንሰካዋለን ካወጣን በኋላ ይጣላል አለቀ ያ ነው ጥቅሙ እያንዳንዱ ቦትል ላይ አንድ ትንሽ ይቀመጣል መክደኛ ይሆናል ይክዳን okay eco-minded construction companies እና በኢኮ ብለው ለኢኮ ፍሬንድሊ የሆነ የሚሰሩ ሰዎች እነዚህ ኮንስትራክሽን ሰራተኞች ለኢኮ የሆነ ቤት ስሩልኝ ሲባሉ ይሄንን አመጡ in search of more lightweight, low cost. አንደኛው ቀለል ያለ ነው ማለት ኮርክ እንደምታዩት በእንዲህ ከክብደት የለውም ቀለል ያለ ላይት ዌት እና ቀለል ያለ ነው ሽክም ሲነሳ ቀለል ያለ ነው Sustainable and versatile. እና ከኢኮ ፍሬንድሊ የሆነ አየሩን ማይረብሽ እና ለአይን ቆንጆ ሆነ ምን የተባለ building materials that not only are aesthetically pleasing but also effectively insulate and provide long አንደኛ ትልቁ ኢንሱሌሽን ነው ኢንሱሌሽን ለአንድ ቤት ኤነርጂ ሴቪንግ ነው ኤነርጂ የሚባለው እሱን ያድናል ምክንያቱም ቤቱን ማሞቂያ ቤቱን ማቀዝቀዣ የሚባል መንገዶች አሉ ለነሱ ኢንሱሌሽን ማስገባት አለባቸው እንደዚህና አንደኛ ለኢንሱሌሽን መጠቀም ይችላሉ ማለት ቤት ውስጥ ያለውን አየር እንዳይለቅ ያረጉትና ውጭ ቀዝቀዝ ለምዲድ ቤት ውስጥ የሞቀ አየር ካመኩት በኋላ ቤቱን ተለቆ እንዳይሄድ ያሙቃትና በየጊዜው ሳሙቅ እንዳሉ አንዴ ካመኩት ለሙቀቱን ይዞ እንዲቀመጥ አይነት long-term protection from the elements. Cork takes all of ሁለተኛ ደግሞ አየር ያጸዳል እንደ ፊልተር እና ኤሌመንት ከውጭ ያሉትን ኤሌመንት the boxes. Cork is harvested from the water. ኮርክ እንዴት አርገው ሃርቨስት እንደሚያደርጉ ሮ ማቴሪያሉን እንዴት አርገው እንደሚያወጡ ለሳዩን Water repellent layer of bark on the cork oak tree. ይሄ ኦክ ትሪ ነውና ለኮርክ ተብሎ የተተከለ ኦክ ትሪ ነው Mostly grown in the Mediterranean region of
ይሄ ሜዲትራኒያን ሪጅን ያለውን ያደገውን ነው እዛ ጋር በብዛት የሚያሳድጉት ኦክትሪን እዛ ነው ኦኬ Southwest Europe and Northern Africa. እና ኖርዝ አፍሪካም ኦክትሪ ብዙ ያሳድጋሉ እና ይሄንን ለሮ ማቴሪያል ያቀርቡታል One reason that cork is so sustainable is that አንድ ነገር ኮርክ ሰስቴን ለማድረግ ማለት በየጊዜው ለመጠቀም የሚቻለው አለ no trees actually need to be cut down in order እና ኦክትሪውን አንቆርጠውም ማለት እና እንደዚህ ይልጡታል እንደዚህ ልጠው ነው የሚጠቀሙት ማለት ይሄንን ያህል ወደ ይሄን እዚህ ጋር እንደምታዩት ወደ 2 ኢንች አካባቢ 1 ኢንች 2 ኢንች ጋር ይገቡና ከዛ ጋር ሼቭ ያረጉታል ሼቭ አድርገው ያንን ይወስዳሉ እንደገና ሀብሎ ይሄ ሲያድግ ከዛ ደግሞ እንደገና ይላጩታል እንደዛ ነው በየጊዜው እየመጡ ይላጩታል it's easy to recycle. እና በቀላሉ ሪሳይክል ማድረግ የሚቻል ነገር ነው Trees grow for 25 years until their trunks are wide enough. እና መጀመሪያ ሲተክሏቸው ለ25 ዓመት መጠበቅ አለባቸው የመጀመሪያ ጊዜ ከዛ ቀጥሎ ትራንኩ ወፍራም ሲሆን ከዛ ጀምሮ ሼቭ ማድረግና መላጨት ይጀምራሉ And then the cork can be stripped from them every 9 years. እና ይሄ ከላይ የሚያወጡት እሱ ይሄ ነው ኮርክ የሚባለው እና ኮርክ በዚህ ነው የሚመጣው Cork oak trees can live up to 300 years and the old እና ለ300 ዓመት ድረስ እነዚህን ከአንድ በየጊዜው ሼቭ ማድረግ ይችላል the cork tree is, the better quality the cork that is harvested is too. እና ትሪው በትክክል ሲሆን ብዙ ሃርቨስት ማድረግ ይቻላል ብዙ ከሱ እንትን ሼቭ ማድረግ ይቻላል መላጨት ይቻላል Interconnecting blocks and roof tiles. እና በኮርክም ጭማሪ ቤት መስራት ይችላሉ እና እዚህ ጋር እንደምታዩት አቆራረጡ እንደዚህ ነው ከዚህ ላይ ማስገባት ይችላሉ የሚቀጥለው ላይ ማስገባት ይችላሉና ይሄና ይሄ አብሮ ይገናኛሉ ይሄና ይሄ አብሮ ይገናኛል እንደዚህ ይባል ተጠማዛዘው እርስ በራሳቸው ጥንክር ብለው ይቀመጣሉና ይሄ ጠንካራ ኮርነር ይሆናል እንደዚህ ማንተኑ አንድ ጫፉ ላይ ጠንካራ ይሆናልና ቤቱ እንደዚህ አራት ማዕዘኑ በትክክል ተይዞ ይቀመጣል Can provide durability and easy assembly. እና በቀላሉ አሴምብል ማድረግ ይቻላል ማለት አንዱ ላይ ማስቀመጥ ገንብቶ ማለት እና ለዚህ ለብዙ አመት የሚቆይ ኮርክ የእንጨቱ አይነት ሰፋ ያለ ብዙ አመት የሚኖር ነውና ጠንካራ ነው While also allowing the structure to blend in with its surrounding. እና ቀለሙ ደግሞ ቆንጆ ነው ለስታቲክ እና ለአካባቢው ከዚህ ጋር ቀለሙ እንደዚህ ሲታይ ከአካባቢው ጋር ያምራል እና እንደዚህ አድርገው እዚህ ጋር ነው መሐከል ላይ ኮርክ ላይ ቆንጆ እንደዚህ አድርገው ደርድረው ቤት ሰሩ These are just a few examples of how እና ለኢንቫይሮንመንቱ ባይንሳዩት ያምራል ቀለሙ እና አየር እንትን ጠንካራ ነውና ቤቶች በተለያየ ቤቶች በእንደዚህ አይነት መንገድ ሰሩ cork has been used in building homes, hotels, studios. ሆቴሎች የኮርክ ሆቴሎች አሉ ስቱዲዮዎች አሉ ቤቶች አሉ ቢልዲንጎች የተለያየ ቢልዲንጎች እነዚህ እንደምታዩት ታወር ናቸው ትላልቅ ቤቶች ናቸው እነዚህ ቢልዲንጎቹ የተሰሩ ናቸው ግማሹ ግላስ ነው ግማሹ ኮርክ ነው እና አይሆን And exhibitions around the world. እና ለኤግዚቢሽን ብለው ነው የሚሰሯቸው ለማሳየት አሁን ደግሞ ስለ ኮፊ ቢንሱ ሲላጭ ልጣጩ ጠንካራ ነው እና እንዴት አድርገው ፕሮሰስ አድርገው ሪሳይክል አድርገው እንደሚጠቀሟቸው ነው Colombia is one of the world's largest ኮሎምቢያ ነው ትልቁ በዓለም ላይ ትልቅ ቡና የሚሸጠው coffee producers, exporting an estimated 15 million bags of coffee beans. እና 50 ሚሊዮን ባግ በኮፊ ቢን ነው በየጊዜው የሚሸጠው In 2019 alone. እና 2019 እነዚህ የባጉን ቁጥር ነው እና 2019 በ2019 ዓመተ ምህረት ብቻ ይሸጡት ነው
Like the booming business, Colombia is also unfortunately one of the world's most economically disadvantaged countries. እና አንደኛው ዲስአድቫንቴጅ ያደርጋል አሁን እንዳልኩት ሮ ማቴሪያል ይሸጠው በዛ የሚነግዱ ናቸው እና የኢኮኖሚያቸውን የራሳቸውን ኢኮኖሚ ሰዎች ሰዓታቸውን ማኔጅመንት ምኑ ጋራ አነስ ያለ ነው እና በጣም ዲስአድቫንቴጅ ማለት የተጎዳ አገር ነው እና በራሳቸውን ያሳደጉ አይደለም Okay. With around 35% of its population living in poverty. 35% ማለት አንድ ሶስተኛ በላይ ትንሽ ሰፋ ያለ አንድ ሶስተኛ በሙሉ በረሃብ የሚኖሩ ናቸው This has led to many people unable to afford housing. እና እነዚህ ሰዎች ቤት እንደዛ አሁን እንደምታዩት ቆርቆሮ ቤት ውስጥ ነው እና ምናምን ውስጥ ጉንጉር ውስጥ ነው የሚኖሩት የትም ቦታ አስፋልት ምናምን ላይ ነው እና እነሱ ቤት መግዛት ጉልበት የላቸው ገንዘብ የላቸው An issue that Bogota-based construction company Woodpecker hopes እና ቦጎታ ቤስድ የሚባለው ካምፓኒ መጣና እስኪ ይሄንን በርካሽ መንገድ ቤት ማቅረብ ይችላል ወይ ብሎ በዛ መንገድ ሊሞክር ገባዋል By combining coffee husks with recycled plastic. ኮፊ ሃስክ ማለት የሚሸፍነው ነው የፒነት ሃስክ ማለት እንትኑ አንዱን አቅፎ ውስጡ የሚያስቀምጥ ናቸውና ከውጭ ያለው ሼሉ ነው የሚያቅፈው ነገር ነውና ይሄ እንትኑ ነው ልጣጩ ማለት ነው የዚህን የኮፊ ልጣጭ ነው የሚያወሩት Woodpecker has developed building blocks that link together. እና ሃስኩን ተጠቅመው ቢልዲንግ ብሎክ ሰሩ እንደዚህ አይነት ነገር ሰሩ በኮፊ ልጣጭ ይሄን ሰሩ around a steel frame to create lightweight እና በስቲል ፍሬም ማለት ጫፍጫፉ ላይ ፍሬሙ ከውጭ እንደ ዳርዳሩ ስቲል ነው እና ማከለ ላይ ኮምፓክት አድርጎ የሚይዘው የሃስኩን የቡና ሃስኩን የቡና ልጣጭ and easy to install tiny homes እና ትናንሽ ቤቶች ነው የሰሩት ምክንያቱም ኮፊ ቢን እንትን ማቴሪያሉ ሰፋ ያለ ሲሆን ሰፋ ያለ መስራት ማቴሪያሉ አነስ ያለ ነገር ላይ አነስ ያለ ነገር ማቅረብ ይችላል It can serve as single family homes or classrooms for rural እና ለያንዳንዱ ቤቶች ለአንድ ሰው ሲንግል ፋሚሊ ሆም ማለት ለአንድ ፋሚሊ ለአንድ ቤተሰብ የሚኖሩበት እንደዚህ አንድ ቤተሰቦች ይሄ ዕቃ ማስቀመጫ ስቶሬጅ የአንድ ቤተሰቦች እንደዚህ አይነት እና ሁለት መኝታ ቤት ክፍል ማለት ነው እንደዚህ አይነት ኦኬ rural or more isolated areas. እና ሩለር ማለት ራቅ ያለ ከከተማው ራቅ ያለ ቦታ አካባቢ ውስጥ የሚኖሩ ሰዎች እንደዛ አይነት ቦታ ላይ ቤቶች ሰሩ The coffee husk is the skin of the coffee bean that drops ሃስክ ምንለው የኮፊ ሃስኩን ልጣጩን ነው እዚህ ጋር የምታዩትና እነዚህ ነው የሚጠቀሙት ይሄ ቡናው ነው ከቡናው ውስጡ ያለው እነዚህ ይሄንንና ይሄን ይጠቀማሉ rise and falls off during the roasting process and usually ends up in landfill እና በብዛት ጊዜ ይሄንንና ይሄንን ኮፊን ይሄን ብቻ ነው የሚፈልጉ ቢንሱን ነው የሚፈልጉ ይሄ ሃስክ ነው የሚባል ይሄ ነው ይሄ ስኪን ይሉታል ይሄ ፍሩት ይሉታል እና እዚህ ጋር ይሄንንና ይሄንን አርገው እሱን በብዛት ጊዜ መሬት ላይ ይጣላ እንደ ፈርቲላይዘር ሆኖ እዛ ይኖራል እንጂ ከዛ በላይ ጥቅም የለውም afterwards it is stronger and drier than other fibers እና ከሌላ ፋይበር ብለው የሚጠቀሟቸው ነገሮች ከእንጨት ፍጨት ምኑ ካራ ከነሱ ጋር ሲወዳደር በጣም ጠንካራ ነውና ለእንደዚህ አይነት ስራ ጥሩ ነው ለቤት አይነት ስራ ላይና ጠንካራ ነገር ነው የሚፈልጉት ቤት ለመስራት ኮምፓክት የሆኑትና በእንጨት ኮምፓክት አድርጎ ቤት መስራት አይችሉም ግን በዚህ መስራት ይችላሉ ጠንካራ ስለሆነ ከእንጨት ፍርፋሪ በላይ and allows for these homes, which sell for less than $5,000 each, to be pest and moist. እና ይሄ በእያንዳንዱን ቤት 500 ብር ይሸጣላቸውና ኢንሴክት እንትናንሽ የሚበሩ ነገሮች ሞስኪቶ ምን ምንላቸው እኛ ማንወዳቸው እነሱን ይከላከላል ምን ይላልና ቆንጆ ነው ለቤት መስራት moisture resistant ሁለተኛ ውሃ ደግሞ ካየር ላይ የሚመጣ ውሃዎችን እና ያንን አይረብሽውም እንጨቶች ላይ ውሃ ይረብሻል ሞይስቸር ይረብሻል እንጨትን ይሄ ሬዚስታንት አለ ጉልበት አለው ያ ሞይስቸር ውሃውን አይዝም ውስጡ የኮፊ ሃስኩ
3,000 of Woodpecker's buildings have already been sold. Woodpecker building ይላቸዋልና 300 ቤት ሰርቶ ይሄን ሸጠዋል ለእያንዳንዱ ቤተሰቦች እና 500 ብር ነው የሸጠው በጣም ርካሽ አድርገው ነው የሸጧቸው And the company is working alongside the Colombian government to help house those who have been displaced due to እና እነዚህ ድሃዎች የሚባሉ ቤት የሚያስፈልጋቸው ምን የሚባሉትን እነዚህን እንደዚህ ያረጉ ቤት እየሰሩ ያቀርቡላቸው እና ከኮሎምቢያ እንትኖች ጋር ለሰዎች ለመርዳት ብለው የተለያየ ቤት የሚሰጡት ነው ኦኬ natural disasters. አሁን ደግሞ ኒውስፔፐር projects inside the home Dutch designer Mickey Meyer and ይሄ ስለ ኒውስፔፐር ነው የሚያወሩት እና ስለ ወረቀት የወረቀት ከኒውስፔፐር ጋር የሚመጣ ወረቀቶችን እነሱን እንዴት አድርገው እንደዚህ አድርገው እንደሰሩት ነው እንደ እንጨት አድርገው ኮምፓክት አድርገው በአጠባብቀው በግሉ Team of 5 have developed newspaper board, an original material adaptable for floor. ይሄ ኒውስፔፐር ከእንጨት ነው የሚመጣው ስለዚህ ኮምፕረስድ ሲሆን የእንጨት ፍርፋሪ ያለ እንደዛ ያህል ጠንካራ ናቸው ስለዚህ የተለያየ ካቢኔት እንደዚህ እንደምታዩት ይሄ ካቢኔቱን ሰራችበት እና የተለያየ ነገሮች ቤት ውስጥ የምንጠቀማቸው መስራት የሚቻል ናቸው Boards, hybrid furniture, shelving, concept car interiors and more. የመኪና ቤት እንትን መኪና ውስጥ ያለውን እዚህ ጋር ያለው ቦርዱን ይሄንን እሱንም ሰሩበት ይሄ የተሰራ በዛ ነው ይሄ የተሰራ በዛ ነውና እንደ እንጨት አድርገው ነው የሰሩት በአቀማመጥ ኮምፕረስ መደረጉ ኦኬ Made from sheets of recycled newspaper. እና ሺትስ ማለት ያንዳንዱ ወረቀት ኒውስፔፐሩን ወረቀቶችን አድርጎ ደራርቦ እዚህ ጋር ተደራርቦ እንደዚህ ነውና በዛ የተሰራ ነው ተጠባቁ They're glued together and layered. The pieces are then dried, compacted, sawed. እና መጀመሪያ ያንዳንዱን በግሉ ተጣበቁ ከዛ ኮምፕረስድ ሆኑ ከዛ ሌየር እንትን ከዛ ተቆረጡና በዛ አቀረቡት And sanded, giving it the look of wood grain. እና እንደ እንጨት ሳንድ አድርገዋቸው ከተባበቀ በኋላ ከደረቀ በኋላ እንደ እንጨት ሳንድ ያደርጓቸዋል ይፈርፍሩ እንትን ይሉታልና ያለሰልሱታል Due to the size and strength limitations of newspaper. እና ወፈር ሲል ጉልበት አለ ወፍራም ኒውስፔፐሮች እና እነዛ የዚህ ሀገር ቴሌፎን መጽሐፎች በጣም ወፍራም ናቸውና እነሱ ሪሳይክል ምን የሚባል መጋዚኖች ምኖች ሲባል ብዙ ወረቀቶች ስላለ ብዙ ወረቀቶች ስለሚጠቀሙ ለኦፊስ ለምን እና ያንን ወረቀቶች ሪሳይክል የሚያደርግ መንገድ Newspaper board is not aiming to act as a large-scale alternative to wood. እና ይሄ እንጨትን ቦታ ይውሰድ ብለን አይደለም ያቀረብነው አለ እና ግን ለመጠቀሚያ ነው ምክንያቱም ብዙ ሪሳይክል የሚሆኑ ስላሉ But it does offer a potential solution to the global እና እንደዚህ የሚያምሩ ነገሮች መስራት ይቻላል paper waste problem. እና ይሄ ነው እንጨት ወረቀቶች እንደዚህ መጥተው ይሄ ዌስት ወረቀቶች ናቸው የተጣሉ ወረቀቶች ናቸው እና እነዚህን ሪሳይክል ማድረግ ነው ኮምፕረስ አድርገው ፕሮሰስ አድርገው ምን የሚባሉት እንጨቶች ወረቀቶች ወረቀቶች እነዚህ ናቸው እና ወደ እንጨት ጥቅም ይሆናል ተመልሰው ወደ እንጨት አይነት የሚጠቀሙት መንገድ ላይ እዛ ላይ እንዲገቡ In the UK alone, it is estimated that over 6.3 trillion tons of paper. እና 6.3 ትሪሊየን ታንስ ነው የክብደቱ የእንጨቱ በአመት ዩኬ ዩናይትድ ኪንግደም ውስጥ ያለው ወረቀቶች የሚጣሉት በየአመቱ እና ያ ነው እነዚህ ባዮዲግሬደብልም ቢሆኑ ፕሮሰስ የቱ ጋር ያርጓቸው ማቃጠል ምን ማለት ያንን ነው እና አንደኛ አሁን ደግሞ ሪሳይክል ነው Thrown away every year, whereas recycling can save millions of trees. አሁን ደግሞ ስለ ማሽሩም ልናይ ነው Imagine a material with the potential to be the key to a sustainable future in the fields of fashion, art, food, ማሽሩም ሲባል ስለ ምግብ እናስብ ስለ ልብስ እናስብ ስለ ስዕል እናስብ ስለ ፋሽን እናስብ እና ይሄንን ሰፋ ያለ ጥቅም ያለው ነገር ነው አለች
construction, and more. እና ቤቶች እናስብ እና ሌላ ለቤቶች መስሪያ ማቴሪያል ብለን ሰፋ ያለ ጥቅም አለው አለች። Mycelium, or the tiny mycelium ስለ mycelium የሚባለው ነው የምናወራው እዚህ ጋር አለች። thread-like roots of mushrooms made እና mycelium የሚባለው የማሽሩም ሩት ናቸው። እዚህ ጋር እንደምታዩት ሩቱ ነው እዚህ ጋር ነው እና mycelium የሚባሉት ነው። just be able to fill these big shoes. It is 100% biodegradable and እና እነዚህ 100% biodegradable ማለት ማሽሩም እንደ በኔቸር የኔቸር ምግብ ነው። የኔቸር ራሱ አዞርም በምታረገው መንገድ በኔቸር ፕሮሰስ የሚሆኑ ነገሮች ናቸው እና ብዙ ጥቅም አላቸው አለች። compostable, yet when dried is strong and durable enough. እና እንትን ራሳቸው ኮምፖዝድ መሆን የሚችሉ ናቸው፣ ግን ተጠቅመን ቆርጠን ተጠቅመን ስናደርቃቸው ጠንካራ ናቸው። አሁን ቅድም እንዳለው የቡና ካስክ የቡና ልጣጭ እሱ ጠንካራነቱ ይሄም ጠንካራ ነው። To resist mold, water, and fire. ሁለተኛ በእሳት ይጋፋሉ፣ ሞልድ ይጋፋሉ እና ውሃ ይጋፋሉ እና ራሳቸው እንደዚህ አይነት ማቴሪያል ነው ለቤት መስራት የሚጠቅምና ለተለያየ ነገር እንፈልጋል። ልብስ እንል እንደዚህ አይነት ነገር ነው። በቀላሉ በእሳት እንዲቃጠል አንፈልግም። በቀላሉ ሞልድ እንዲይዝ ምን የሚባለው እነሱ አይነት የምንፈልገው ማቴሪያሎች አሉ። እነዚህ አንዱ ነው አለች። In recent years, mycelium has been used for creating eco-conscious packaging materials. እና አሁን ለኢኮ ኮንሽስ ለኢኮ የሚያስቡ ሰዎች ለእንደዛ አይነት ሰዎች mycelium የሚባለው የማሽሩምን እሱን mycelium ይጠቀማሉ አለ ለፓኬጅ እቃቸውን እንደ ወረቀት እንደዚህ አይነት በእንጨት የተፋጨ መንገድ ሲሆን በዚህ ፋንታ mycelium ተጠቅመው እሱን ይሄን ፓኬጅን ይሰሩበታል። Meat alternatives and even skincare products. እና ስኪን ኬር ለቆዳ ተብሎ ፊት የሚቀቡት ሎሽኖች ምናምኖች አሉአል ሜካፕ ምን የሚባል ለነሱ ሁሉ ይጠቀሙታል። However, mycelium compressed into bricks is one of the construction አንደኛው mycelium compressed into bricks ማለት mycelium ተጽፎ ብሪክ ይሰሩበታል እና እሱ ማቴሪያል ጠንካራ ስለሆነ ይፈልጉታል። industry's most exciting and promising new building material. እና አሁን ትልቅ አዲስ ማቴሪያል አቀረብን ቢባል mycelium የmycelium ብሪክ ነው አለ። Because fungi are living breathing organisms. ፋንጋ የሚባለው ደግሞ የነሱ ህይወት ያላቸው እንስሳዎች ናቸው ትናንሽም ቢሆን They self-regenerate quickly and can assemble themselves into lightweight yet solid objects in a እና እነሱ ራሳቸው ራሳቸው አድገው ራሳቸው የሚሻሻሉ ናቸው የሚስፋፉ ናቸው very short time. እና እነሱ በቀላሉ በትንሽ ጊዜ ነው አሁን እንደምታዩት ማሽሩም የትም ነው የሚያድገው ወጣ ሲባል ከቀጠለ ከሳሩ ጎን ይሄ አድገው እናያቸዋለን። Precise or complex projects like insulation. እና ብዙ ጥቅም አላቸው። ትልቁ ጥቅማቸው አሁን የሚፈልጉት ኢንሱሌሽን ኤነርጂ ለመቆጠር የሚጠቀሙት ኢንሱሌሽን ለአሁን ቅድም እንዳየነው ኢንሱሌሽን ቆንጆ ነው። Mycelium can be used in 3D printing. mycelium የሚባለው ለ3D printing የሚባለው መንገድ ይጠቀሙታል አለች። Making it the ultimate non-toxic building material. እና ነን ቶክሲክ ማለት ሲተነፍሱ አየሩ እንዳይጎዳቸው ምን የሚባለው አሁን እንዳልኩት እንደሱ አይነት ማቴሪያል ነው ቤት ውስጥ የሚሉት አለበለዚያ ያ ማቴሪያል በአየር ላይ የሚረጭ ነገር ካለም ሲተነፍሱ የሚያበላሽ እሱ ሁሉ አስበው ነውና ይሄ ማቴሪያል ቆንጆ ነው አለ። Examples of mycelium structures include the Hi-Fi in Queens, New York, the growing pavilion in the እና mycelium building የሚባሉት አንደኛው Hi-Fi የሚባል አለ ኒውዮርክ ውስጥ ይሄም አለ አለች። Netherlands created to showcase ይሄ ደግሞ ኒዘርላንድ ውስጥ ያለ ቢልዲንግ ነው። ይሄ በmycelium የተሰራ ቢልዲንግ ነው ይሄ ራሱ how mycelium self-assembles and the mycotree project እና ራሳቸውንም ራሳቸው አሁን እንዳልኩት የሚያድጉ አይነት ነገር ስለሆነ mycelium in Seoul, South Korea
exhibited to show how mycelium is strong enough to act as essential structure and support for buildings. እና ሴንትራል ስትራክቸር ማለት ቤቱን አራት ጋራ ጫፉ ላይ ጥንክር አድርጎ እንዲይዘው ብሎ የሚያስቀምጡ ብረቶች አሉ ኮንክሪቶች አሉ ምን አሉ ያን ያህል ጠንካራ ናቸው ብለው ይሄንን ቢልዲንግ መሸከም የሚችሉ ናቸው ብለው በዚህ ሰርቶ አሳዩ አለ while also adding natural beauty to any space. እና ቀለማቸውን ቆንጆ እንደዚህ ሲያዩትን በነጭ እንጨት ቀለሙ ራሱ ዝም ብሎ ዘይት ቀብቶ እንደሚያስቀምጡት ይሄም እንደዚህ ሲያዩት ያምራላች You may think of green algae as something that only grows አሁን ነው ስለ አልጂ ነው green algae ነው in your local pond or river, but in Hamburg, Germany, green algae is being used to provide energy for an entire building. green algae ደግሞ እዚህ ጋር የሚጠቀሙት ለኤነርጂ ነው ኮንቨርት አድርገው ወደ ኤነርጂ አድርገው ይጠቀሙታል ለዛሬ እዚህ ጋር እናቆማለን